ማን ነው ስምሽ? አንቺስ? አንተስ? እ ን ተ ዋ ወ እንተ ባወክ እንተዋወክ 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 ህፃን እያለሁ ነው የመጣው። የተወለድኩት በገጠሯ ኢትዮጵያ ነው። በ16 ዓመት እድሜ ማዳሪ ትምህርት ቤት ላኩኝ። በዚህ ዝግጅት ከህብረተሰባችን አብራክ የወጡ ስኬታማዎች ለታዳጊውና ተተኪው ትውልድ የህይወት ተሞክሯቸውን ያካፍላሉ። አስተምሯቸዋለሁ። እንተዋወቅ። ጤናስጥልን ውድ ተመልካቾቻችን፣ ሳምንታዊ እንተዋወቅ ያስተሰኘውን ፕሮግራም ይሄው ዛሬም በተለመደው ሰዓት በሰዓቱ ይዘን ቀርበናል። በዛሬው ዕለት እንግዲህ እንደተለመደው በሀገራችን በተለይ በህብረተሰባችን ውስጥ ደህና ደህና ቦታ ያሉ ሰዎችን ለኛ ለእናንተ ለልጆች አሪያ የሚሆኑ ልጆችን ከእናንተ ጋር እያመጣን የምናስተዋውቅበት ፕሮግራም ነው። በዛሬው ቀን ከእናንተ ጋር የማስተዋውቃችሁ ወይም እኛን ሊተዋወቅ ስለሱ ማነት ሊገልጽልን የመጣው እዚህ አቶ ፈንታሁን ዳዊት አሰፋ ዳዊት የጠበቃዎች ማለት የጠበቃዎች ዋና ስራ አስኪያጅ ኃላፊ እዚህ እኛ ጋር ይገኛሉ። እንግዲህ እሳቸው ስለሳቸው ታሪክ ስለሳቸው እዚህ ደረጃ እንዴት እንደደረሱ ይነግሩናል። እኛ ያለብን እንግዲህ ማዳመጥና ከሳቸው ደግሞ መውሰድ ወይም መቅሰም የምንፈልገውን ነገር እንቀስማለን ማለት ነው አይደለም? እሺ መድረክ አመሰግናለሁ። እኔ ሰላም ልጆች፣ እኔ በጣም ደስተኛ ነኝ እዚህ በመምጣቴ። ዛሬ ስሜ ፈንታሁን አሰፋ ዳዊት ባላለሁ። እኔ አሁን ያለሁበት የጠበቃ የሚባል ድርጅት ዋና ስራ አስኪያጅ ነኝ። እንግዲህ ትንሽ መለስ ብዬ ስለኔ ህይወት ታሪክ ልነግራችሁ ፈልጋለሁ። እንግዲህ መጀመሪያ የተወለድኩት ወለቃ ከሚባል ሰፈር ከጎንደር 5 ኪሎ ሜትር ወጣ ብላ ወደ ሰሜን ክፍል ያለች ወለቃ የሚባል ከተንትን መንደር ነው የነበረው። ከዚያ ተወልጄ አደኩ። ይሄ ወለቃ የሚባል ሰፈር ይሁዳውያን የሚኖሩበት ሰፈር ብቻ ነበር። ሌላ ይሁዲ ያልሆኑ ሰዎች አይኖሩም ነበር። ግን አካባቢው ብዙ ይሁዳውያን ያልሆኑ ወይም ደግሞ ክርስቲያን ሃይማኖት የሚያምኑ ብዙ መንደሮች ነበሩ ማለት ነው፣ የኛን መንደር የሚከብቡ። ይገርማቸዋል፣ እንደምታውቁት ምናልባት ኢትዮጵያ በሁሉም ቦታ ትምህርት ቤት የለም። እኛ ሰፈር ወለቃ ግን ትንሽ የተለየች ነበረች። ምክንያቱም እኔ ተወልጄ ሳድግ ትምህርት ቤት እዚያው ከኔ ሰፈር ከመንደሩ ውስጥ ትምህርት ቤት ነበረ። ትንሽ ደግሞ የሚደንቀው ብዙዎቹን የሚያስደንቃቸው ምንድነው፣ ተምሬ መጀመሪያ መጻፍና ማንበብ የቻልኩበት ቋንቋ የዕብራይስጥ ቋንቋ ነበር። እና ይሄ ልዩ የሚያደርገው አንዱ ይሄ ነው። ትምህርት ቤት መኖሩ ብቻ ሳይሆን ከሰፈሩ የይሁዲ ትምህርት ቤት ነበር። እንዲሁም ዕብራይስጥ መጀመሪያ የመጻፍና የማንበብ ችሎታ እንዲኖረኝ ያስቻለኝ ትምህርት ቤት ነው ማለት ነው። ከዚያ እንግዲህ ክፍል ደረጃዎች አልነበሩ። ያው ማንበብ መጻፍ የሂሳብ ስልት መማር ማወቅ ነው እንጂ ከዚያ በበላይ አንደኛ፣ ሁለተኛ፣ ሶስተኛ ክፍል የሚባል ስላልነበር ከዚያ ወጥቼ ከኛ ሰፈር ትንሽ ራቅ ያለ አርባባ የሚባል ትምህርት ቤት ከዚያ ተመረቀ እስከ ሶስተኛ ክፍል አጠናቀቅኩ። ከዚያ በኋላ ግን ከዚያ እስከ ሶስተኛ ክፍል ብቻ ስለነበር ወደ ጎንደር ከተማ ከሚገኝ ትልቅ ትምህርት ቤት ህብረት ትምህርት ቤት የሚባል ከዚያ እንግዲህ እንደነገርኳችሁ ቅድም 5 ኪሎ ሜትር ነው ርቀቱ ብያቸዋለሁ። ያን 5 ኪሎ ሜትር ወደ ትምህርት ቤት ሲሄድም ስመለስም በእግር ጉዞ እየተመላለስ ከዚያ አንደኛ ደረጃ ትምህርት ቤት ጨረስኩ። እንደገና አጼ በካፋ ትምህርት ቤት መለስተኛ ሁለተኛ ደረጃ ትምህርት ቤት ጨረስኩ። ከዚያ እንደገና ፋሲለደስ እስከ 12ኛ ክፍል ተምሬ ጨርሼ 12ኛ ክፍል አጠናቅቄ እንደ አውሮፓን አቆጣጠር በ1986 ዓ ም ከኢትዮጵያ በአዲስ አበባ ወደ ካናዳ ሄድኩኝ ማለት ነው። እንግዲህ እናንተ ታውቃላችሁ ይሁዳውያን ከኢትዮጵያ ወደ ሱዳን በ1970 መጨረሻ አካባቢ እስከ 1985 ዓ ም በሱዳን አድርገው ወደ እስራኤል መጡ። ከዚያን ጊዜ ጀምሮ እስከ 1991 ዓ ም ምንም የመውጣት የመግባት ፈቃድ ስላልነበር እንደዚህ በመሸሸግ የሽሽግ መንገድ ነው የነበረና እኔ በልዩ ሁኔታ ስኮላርሽፕ ትምህርት እንትን ተጠርቼ እድል ተቀብዬ ወደዚያ ወደ ካናዳ መሄድ ችያለሁ። 7 ዓመት ተኩል ካናዳ ከቆየሁ በኋላ
ያው አንድ ሰው ለረዘም ላለ ጊዜ ከሶስት አመት በኋላ ከቆየ የዜግነት ማመልከቻ ማስገባት ይችላል ወደ ካናዳ። የዜግነት ማመልከቻ አስገብቼ ዜግነቴን ተቀብዬ ከዚያ ወላጆቼን ወደ ካናዳ እንዲመጡ አስደረጌ በ1990 ዓመተ ምህረት መጡ። እነሱ ግን 5 ወር ብቻ በቃቸው ከዚያ ለመቆየት። ምክንያቱም እነሱ የሚፈልጉት ድሮ ጀምሮ ሲያልሙት የነበረው እስራኤል ሀገር መጥቶ እስራኤል ሀገር እንደ ይሁዲዎች መኖር ነው የፈለጉት። ስለዚህ ካናዳ ለቀው ከ5 ወር በኋላ ወደ እስራኤል ሀገር መጡ። እኔም እነሱን አይቼ በ1994 ዓመተ ምህረት ወደዚህ ሀገር ልመጣ ቻልኩ። እንግዲህ ያው አንዷ እህቴ ሁለቱ እህቶቼ በአዲስ አበባ መጡ ወደዚህ፣ እንዲሁም ወንድሞቼም በሱዳን አርገው የመጡም አሉ። እኔ ከዚህ ከመጣው ወይም ደግሞ ካናዳ ያለሁም ኢትዮጵያ ትምህርት ጨርሼ ስለመጣው 12ኛ ክፍል ስለጨረስኩ የእንግሊዘኛ ችሎታዬ ደግሞ ከፍ ያለ ነበር። ካናዳ በሄድኩ ጊዜ የቋንቋ ችግርም አልነበረብኝም እና ከዚያ ትምህርት ቤት ተከታትያለሁ። መጀመሪያ ግን ወደ ካናዳ የሚሄድ በአዲስ ገቢነት የሚገባ ሁሉ በተለይ ኩቤክ የሚባል ክፍለ ሀገር የፈረንሳይኛ ቋንቋ መማር ግዴታ ነው። ስለዚህ ፈረንሳይኛ ቋንቋ ተምሬ በዚህ አጋጣሚ እኔ 4 ቋንቋዎችን መናገር እንደምችል ልነግራችሁ እፈልጋለሁ። እና ከዚያ በኋላ እስራኤል ሀገር መጥቼ ሃይፋ ከተማ ትምህርት መማር በጣም ወድ ስለነበር ትምህርቴን መቀጠል ስለፈለኩ ቴክኒዮን ከሚባለው የቴክኖሎጂ ትምህርት ቤት፣ በጣም ከፍተኛ ትምህርት ቤት ነው፣ ዩኒቨርሲቲ ነው። ከዚህ ትምህርት ቤት ብዙዎቹ ቴክኖሎጂካል አቀፍ ዲግሪዎችን መቀበል የሚያስችል ቦታ ነው። ለመቀበል ከዚያ በጣም አስቸጋሪ ነው። ማርካ በጣም ከፍተኛ መሆን አለበት። እና ከዚያ ፕሪፓራቶሪ ወይም ደግሞ የመግቢያ ትምህርት ወስጄ እብራይስጥ ምንም እንኳን ብችልም ከዩኒቨርሲቲ ገብቶ ለመማር በቂ ስላልነበር ያን ፕሪፓራቶሪው በእብራይስጥም ትንሽ የእብራይስጥ እውቀት እንዲዳብር ረዳኝ። ከዚያ ተምሬ በኤሌክትሪካል ኢንጂነሪንግ ተመርቄ እኔ በሙያዬ የኤሌክትሪካል ኢንጂነር ነኝ ማለት ነው። ማለት መሐንዲስ ኸሽማል በእብራይስጥ እንደሚጠራው። ከተወሰነ ጊዜ በኋላ በኢንጂነሪነት ሙያዬ ስሰራ ከቆየው በኋላ በ2001 ዓመተ ምህረት የኢንጂነሪንግ ሙያ ከዚህ ሀገር በጣም ውድቀት ላይ ደረሰ እና ብዙዎቻችን ስራ አጣን። እንግዲህ ስራ ያጣ ሁሉ የግዴታ በሙያው ስራ መፈለግ አለበት። በሌላ ነገር ልምድ የሌለው እውቀት የሌለው በጣም ችግር ነው ከዚህ በሙያው ስራ ካላገኘ ማለት ነው። እኔ ግን እንደነገርኳችሁ የቋንቋ እውቀትም ስላለኝ እንደገና ብዙ ልምዶች ስላሉ ከካናዳ የሚያገኘኋቸው ልምዶች በአስተዳደርም ልምድ ስላለኝ ሶክኑት ከሚባለው ድርጅት የመርካስ ክሊታ ኃላፊ ነበርኩ። እንደዚህ መርካስ ክሊታ ግን የነበርኩት አየሌታ ሻኻር የሚባል በሰሜኑ ክፍል የሚገኝ መርካስ ክሊታ ነው። እሱን 2 ዓመት ከአስተዳደርኩ በኋላ እንደገና ሌላ መርካስ ክሊታ ደግሞ ጽፋት ክናአን የሚባል መርካስ ክሊታ ለ2 ዓመት ያክል እንደገና እሱን አካሂጄ ከዚያ በኋላ በሶክኑት ውስጥ ነው አሁንም የፓርትነርሺፕ 2000 ወይም ሹትፉት አልፓይም የሚባል ማለት 5 የአካባቢ ወይም ደግሞ የከተማ ከንቲባዎች ወይም ደግሞ የግል አስተዳደሮች ከዚያ አካባቢ ያሉትን ከካናዳ ከሚገኙ ከተማዎች ወይም ደግሞ የይሁዳውያን ኮሚኒቲዎች ጋር ማጣመር ማለት ነው ሹትፉት አልፓይም። ያንን 1 ዓመት ያክል ካስተዳደርኩ ወይም ደግሞ በዳይሬክተርነት ከመራሁ በኋላ በ2007 ዓመተ ምህረት ወደ ኦስትራሊያ ሄጄ ኬረን ሃየሶን የሚባል ድርጅት ወክዬ እንድሰራ ተጠየቅኩ። እኔም ባለቤቴም ሁለቱ ልጆቼ ሆነን ወደ ሲድኒ ታውቆታላችሁ ሲድኒ የት እንደሆነ ሲባል ሰምታችኋል እንግዲህ አትናቀውም። አዎ በደቡቡ በአለም ካርታ በመታየበት ጊዜ በደቡቡ ነው ያለ እና በጣም ሩቅ ነው፣ ወደ 24 ሰዓት ይወስዳል በረራው። ከዚያ ሄደን ለ5 ዓመት ያክል በዚህ ስራ በተወካይነት ሳገለግል ከቆየው በኋላ በ2012 ዓመተ ምህረት ወደዚህ ሀገር ተመልሼ አሁን ያለሁበት ቅድም መጀመሪያ እንደጠቀስኩት የጠበቃ የሚባለው ድርጅት የዋና ስራ አስኪያጅ ነኝ።
ትንሽ ስለ ድርጅቱ ድርጅቱ የሚያደርገው ምንድነው? ጠበቃ ያው ታውቃላችሁ ጠበቃ ምን እንደሆነ። እንግዲህ በሙያው የኢትዮጵያ ይሁዳውያን ከዚህ ባሉበት ጊዜ የሚደርስባቸው ችግሮች የሚያጋጥሟቸው አንዳንድ አጋጣሚዎች ወይም ደግሞ በዘረኝነትና በመድሎ ለሚደርሱባቸው ችግሮች በሙሉ ወደኛ በመምጣት ወደኛ በማመልከት የህጋዊ ትብብር እናደርግላቸዋለን። እዚያም ደግሞ ሁኔታው ከፍ ያለ ከሆነ የተበከሉት በዚህ ሁኔታ ብዙ ሰዎች ከሆኑ በክኔሴት በመሄድ አንዳንድ ህግጋትን ለመደንገግ እኛ እንገፋፋለን። አሎን ካለ ደግሞ ከፍተኛ ፍርድ ቤት አለ። ወደ ከፍተኛ ፍርድ ቤት አቤቱታ በማቅረብ በእኛ ህብረተሰብ የሚደርሰውን በደል የከፍተኛ ፍርድ ቤቱ ፍርድ በመስጠት ተጨቋኙን ክፍል በፍርዱ መሰረት ቅጣት የሚቀጣበት ከሆነ ወይም ደግሞ መስተካከል የሚችሉት ፖሊሶችን በማስተካከል ደረጃ በዚህ መንገድ ጥረት እናደርጋለን። በየአመቱ ወደ 1000 የሚሆኑ የኛ ህብረተሰቦች ወደኛ ድርጅት በመደወል እርዳታ ይጠይቃሉ። እኛ ምን ተባበራቸዋለን ማለት ነው። እና ወደ እናንተ እንትን ከመስተላለፈ በፊት ማለት መፈልገው ምንድነው? አንደኛ አንድ ሰው ኢትዮጵያም ሆነ ከዚህ ሀገርም ሆነ ለኔ ምንድነው የጠቀመኝ እንደ ሀበሻ እንደመሆነ አንደኛ እድለኛ ነኝ። እድለኝነት የምንድነው? እኔ ከነበርኩበት ከሰፈር የትምህርት ቤት ነበር። ኢትዮጵያ ከመውጣቴ በፊት የተለያዩ ቋንቋዎችን አውቄ ነው ያደኩ ልጅ ያለሁ ማለት ነው። ትልቅ ከሆንኩ በኋላ ይሄ እድል ቢኖር ይኖር ያን ትምህርት ማግኘት አልችልም ነበር። ለመማርም ችሎታ አይኖረኝም፣ ፍላጎቱም አይኖረኝም፣ አቅሙም አይኖረኝም ነበር። ስለዚህ በእድሉ እዛ ላይ ነው። ያም ሆኖ ግን አንዳንዴ ልጅም እንኳን ቢሆን ችሎታውን ቢኖረኝ 5 ኪሎ ሜትር በእግር እየተጓዙ ሄዶ እስከ 12ኛ ክፍል መጨረስ ማለት ይሄ ደግሞ ቀላል ነገር አይደለም። ስለዚህ አንድ ሰው ህፃንም ቢሆን ልጅም ቢሆን የወደፊት አላማውን ማሰብ አለበት። ጠቃሚ ነገሮች ምንድናቸው? እና እነኚህ ነገሮች ለእናንተም አሁን ልጆች ስለሆናችሁ አራቅ አድርጎ ለማሰብ አንዳንድ ነገሮችን ቋንቋ የማወቅ ትምህርትና ተኩሮ የማያዝ እንዲሁም ደግሞ የወደፊት አላማችሁን ማወቁ በጣም ጥሩ ነው። እንግዲህ ከኔ እንደምሳሌ አድርጌ ከወሰድኩት ማለት ነው። እና ይሄን ይመስላል የኔ ታሪክ ባጭሩ። እና አሁን እንግዲህ ከእናንተ ጥያቄ ካለ ወደ እናንተ መድረኩን እመልስላችኋለሁ ማለት ነው። እናመሰግናለን ፈንታሁን። በጣም የሚገርም ታሪክ ነው አይደለም? እስቲ ተመልከቱት። እንግዲህ መጀመሪያ ቀደም ሲል እንደነገረን እንግዲህ ገና በልጅነቱ የዕብራይስጥ ቋንቋ መናገር ማለት ማንም የሚያገኘው ነገር አይደለም። ከዛም አልፎ 5 ኪሎ ሜትር እንግዲህ ወለቃን ከሞላ ጉድን ያውቃታለሁ። 5 ኪሎ ሜትር ሲመጣ 5 ኪሎ ሜትር ሲመለስ እንግዲህ 10 ኪሎ ሜትር ይጓዛል ማለት ነው። እዛ ላይ ነው ሯጭ ለመሆኑም እንኳ ቢፈልግ ኑሮ ያው አቅሙም አለው ነበር ማለት ነው። እንደው እስካሁን እኔ ልጆች አንተን ከመጠየቃችሁት እኔ ልጠይቅ እንፈልገው ነገር እንግዲህ በህይወት ዓለም ውስጥ አሁን ከሞላ ጎደል በጣም አንድ ሀገር በብዛት የተቀመጥክበት እንግዲህ ያው እንዳልከን ከሆነ ያው 12ኛ ክፍል እስከምትጨርስ ኢትዮጵያ በነበርክበት ሰዓት ጊዜ መሰለኝ ለብዙ ለረጅም ጊዜ አንድ አካባቢ ኖርከው እና ካናዳም ነበርክ። ከዛም እንደገና በስራ በኩል ወደ አውስትራሊያ ሄደሃል። እዚህም አለ እንደው አሁን ከምትሰራቸው ስራዎች ጋር እንዴት ነው አድርጎ ይህንም ቤተሰብ መምራትም እንደገና ከቦታ ቦታ ይቀያየርክም ስራም ቢሆን እንደዚሁ ይሄን እንዴት አድርገህ በአንድ አቀናጅተህ ለመስራት ቻልክ? እንግዲህ አንደኛ አንድ ሰው እኔ በራሴ ተማመናለሁ። ድሮም ቢሆን በራሴ ነው የምተማመነው። ይሄም እንግዲህ የሚመጣው አንደኛ ከወላጆች ነው፣ ሁለተኛ ደግሞ ቅድም እንደተጠቀስኩት ከሰፈራችን የነበሩ አስተማሪያችን ነፍሳቸውን ይማር መምህር አበበ ብርሃን የዕብራይስጥ ቋንቋ ያስተማሩና ጸሎት ቤት ጸሎት የማድረግ ስነ ስርዓትን ያስተማሩን እሳቸው ጋር በጣም ቅርብ ግንኙነት ነበር ልጅ ያለው። እንዲያውም ትንሹነን እንትን በምንልበት ጊዜ የሚያስጠኑን የነበረው የትምህርቱ አሰጣጥ በጣም የተነከረ ነበር እና አያያዙ ደግሞ በጣም ጠበቅ ያለ ነበር። ምክንያቱም እኛ ወዲህ ወዲያ እንዳንል በትምህርታችን ወደፊት እንድንመራ ያደረግን አንደኛ ወላጆቼ ናቸው። ከዚያ ደግሞ መምህሬ እንደዚያ ከትንሽነቴ አንጽ ያሳደጉኝ ማለት ነው። ያን እንግዲህ መሰረቱ አለ።
እንደገና ደግሞ በቤተሰብ መልክ በመንመለከትበት ጊዜ ያው ወላጆቼ እግዚአብሔር ይመስገን የነበራቸው የሀብታቸው ሁኔታ በመጠኑ ከሌሎቹ ትንሽ የተሻለ ነበር። ከብቶች ነበሯቸው፣ እርሻ ቦታዎች ነበሯቸው። እንደገና አባቴ ብረት ስራ መስራት ይችላል። እንደገና ደግሞ በዘበኝነት ደግሞ ተቀጥሮ ሌላ ቦታዎችን ሲሰራ አይነበር ነው። እንዲያም ስለሆነ ቤታችን ያው የምግብ የሚበላ የሚጠጣ የሚለበስ አይጎለንም ነበር። ስለዚህ እንደዚህ አሁንኛ ስላደኩ እኔ ራሴን እየቻልኩ በመጣው ቁጥር እንግዲህ ለወደፊቱ ምን ማድረግ አለብኝ? ራሴን ለማስተዳደር ብቻዬን እያለሁ ገና ጋብቻ ሳልፈጥር ማለት ነው ሳልጋባ፣ ከዚያ በኋላ ደግሞ ባለቤት ያለች እንደገና ልጆች አሉ፣ እነሱን እንዴት አድርጌ ነው ማስተዳደር የምችለው? አሁን ለምሳሌ የዛሬውን ነገ ማሰብ ሳይሆን አንድ አመት ራቅ አድርጎ ማሰብ ያስፈልጋል። አላማ መደንገግ የሚያስፈልገው ራቅ ላለ ጊዜ ነው እንጂ አሁን ለአሁን እንትን ማድረግ አይቻልም። እንደገና ደግሞ ሁለት ሶስት አይነት አማራጮች ማስቀመጥ ያስፈልጋል። ለምሳሌ አንድ ነገር ብነግራችሁ፣ ትምህርት ቤት እንትን ባልኩበት ጊዜ በጣም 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 ከባድ ነበር ትምህርቱ። እኔ ግን ያንን ሞጥሬ እየተማርኩ አሁን ይሄ ነገር ባይሳካልኝ በሚቀጥለው አመት ምን ነው ማድረግ ያለብኝ? ምን አይነት ትምህርት ነው መማር ያለብኝ? ያልኩም ራሴ አጤነው ነበር። ምክንያቱም እዚያ ደረጃ ላይ ደርሼ እንደገና ሐሳቡን መጀመሪያ ጀምሬ ላስበው አልፈልግም። እና እነዚህ አይነት ነገሮች ለወደፊቱ ራሴን ያለኝን በራሴ መተማመን ላካብች ያለው፣ ሁለተኛ ደግሞ በራስ መተማመን እዚያ ቁጭ ብሎ አንድም ሰው ብዙ ሰው በንፋስ ሊያንቀሳቀስ አይችልም። ማለት እንግዲህ በዚህ ወር ያለ በዚህ ትንሽ ችግር ሊኖር ይችላል። ጥቃቅን ችግሮች በቀላሉ ሊያወናጅብሩን አይችሉም እና በዚህ ነገር ልገታ አልቻልኩም። ስለዚህ ይሄ ነው አንዱ ሊረዳኝ የቻለ። ሁለተኛ ደግሞ ሁኔታውን አይቼ አስተማሪ ምንድን ነው ሲለው ነበር፣ እኛ ሰፈር ዕብራይስጥ እየተማርን አንማርም የሚሉ ነበሩ። ምንድን ነው ያሉት? ያረጀ ሃይማኖት፣ ያረጀ ቋንቋ ምን ልንጠቀምበት ነው ምናምን። እና አስተማሪያችን ምንድን ነው ሲለው ነበር፣ ዶክተር ፋይትሎቪች የሚባሉ ሊቅ ነበሩ፣ የፈረንሳይ ሊቅ። ተማሩ ተማሩ፣ በገዛ ቤታችሁ እንግዳ እንዳትሆኑ፣ ይችን ቋንቋ የምታገኙባት ቀን ሊኖር ይችል ይሆናል እያለ በቃ ቀስ በቀስ ይነግረን ነበር። ገና ወደዚህ ሀገር መምጣትም አልታሰበም ነበር። እና ስለዚህ እውቀት መያዝ በምንም ተአምር አይጎዳም። እንደገና ደግሞ አርቆ ማሰብ ከአንዳንድ ውድቀት እንዳንደርስ ይከላከልልናል። ሶስተኛ ደግሞ ለወደፊት ዓላማ ካለሁበት ደረጃ ሁኜ እኔ ማስበው ምንድን ነው ያለሁበትን ደረጃ ለብዙ ጊዜ ለመምራት ሳይሆን፣ አሁን ደረጃዎች አሉ እንደምታዩት እንደዚህ። ከዚህ ደረጃ ካለሁ ማስበው እዚህ ላይ ሁኜ የሚቀጥለውን ደረጃ እንዴት ሁኜ ነው መውጣት የምችለው? ከዚህኛው እንዴት ሁኜ ነው መድረስ የምችለው? ከዚያኛው ስደርስ ደግሞ ከዚህኛው እንዴት ሁኜ ነው መድረስ የምችለው? እንደዚህ አይነት ሀሳብ ካለኝ በዚህ አይነት መሰረት የምመራው ከሆነ ህይወቴን ምንም የሚያግደኝ ነገር የለም። ችሎታው ካለ ነው እንግዲህ፣ ሁሉም ችሎታ የለውም። ችሎታው ያለው ሰው እስከሚችለው ድረስ ማንኛውንም ሁኔታ ማግኘት ይችላል፣ ሊሳካለትም ይችላል። ስለዚህ በዚህ አይነት መንገድ ነው ሁልጊዜ እኔ የማስበው ልጅ እያለሁ ማለት ነው። በጣም ጥሩ፣ በጣም ደስ የሚል ታሪክ ነው የምትነግረን ያለ። ጥያቄዎች አሏችሁ ልጆች? ጥያቄዎች አሉ? እሺ። ይሄ ድርጅት ለኢትዮጵያኖች ህዝቦች በምን ነው የሚረዳ? አሁን እኔ ቅድም እንደጠቀስኩት የጠበቃ ድርጅት፣ ለምሳሌ ስራ ቦታ ያለ አንድ ሰው ያለ አግባብ ከስራው የሚፈናቀል ከሆነ ወይም ደግሞ ሀበሻ ሴቱን እየሰራች በእርግዝና ወቅት ከስራ የሚያባሯት ከሆነ ወይም ደግሞ ስለ ስራ ሁኔታ ነው የምጠቅሰው፣ አንድ ሰው ማመልከቻ አስገብቶ ማመልከቻውን ተቀብለውት ስሙ ምናልባት የሀበሻ ስም ላይ መስል ቆይቶ ይሆናል። እሱነቱ ሀበሻነቱን ሲያውቁ አልቀበልህም ካሉት እነዚህን ነገሮች መተዋኛ አቤቱታ ያቀርባሉ። ፍርድ ቤት በመውሰድ እነዚህን ሰዎች በመጋፈጥ አስፈላጊውን ቅጣት እንዲያገኙና ከዚያ ደግሞ ያው አመልካቹ በተቻለ መጠን የሚካስበትን መንገድ እንፈልጋለን። ለምሳሌ አንድ ምሳሌ ለመስጠት የምፈልገው ከሶስት ዓመት በፊት ስድስት ወጣቶች እንደናንተ በበጋው እረፍት
ስራ የመስተንግዶ ኡላም የዌዲንግ ሆል የመዳሪያ ቦታ እንደዚህ ሰራተኞች ፈልገው ማመልከቻ አስገብተው ብዙ ናቸው። ከነሱ 6ቱ ሀበሻዎች ነበሩ። ተቀብለዋቸው ዩኒፎርም ቀይረው ስራ ሊጀምሩ ሲሉ ያን በሽፍት አስተዳዳሪው ወይም ደግሞ ሐላፊው መጥቶ አይናንተ አንቺ ሆናችሁ አንፈልጋችሁም ስተት ነው ብሎ እነሱን ወደ ቤታቸው አባረራቸው። እነዚያ የተጠሩት በሙሉ ሀበሻዎች ነበሩ። ሌሎቹን አስቀርተዋቸዋል። ወደኛ መጥተው እኛ ክስ ቤት አቅርበን ያንዳንዳቸው 30 ሺህ ሸቀል የተከሱበት መንገድ አለ። እና እነዚህ ወጣቶች ምንድነው እዚያ መስራታቸው ብቻ መከልከላቸው ብቻ ሳይሆን ለራሳቸው በእንትን ጉዳታል የህሊና ጉዳት ደርሶባቸዋል ማለት ነው። በዚህ አይነት ሁኔታ ምክንያቱም እንደማንኛውም ሰው አልቆጠሯቸውም። ሀበሻ በመሆናቸው መብታቸው ተነፍጓል። እና ይሄን በተመለከተ አንድ ምሳሌ ሁለተኛው አንድ ምሳሌ መናገርን ፈልገው ባለፈው ለምሳሌ አሁን ቅርብ ጊዜ የሆነ ነው ሴቶች ልጆች ከመባሰረት ጽዮን መርካስ ክሊታ በአውቶቡስ ወደ ትምርት ቤት ሲሄዱ ሹፌሩ ግዜ ነጋጠባ እነሱን ትሸታላችሁ ወደ ኋላ ተቀመጡ መስኮቱን ክፈቱት ምናምን ይያለ ብዙ ጊዜ ያዋድቃቸው ነበር። መጥፎ ነገሮችን ይነግራቸው ነበር። ይሄ ዘረኝነትን የተመረኮዘ ወይም ደግሞ ማድላትን የተመረኮዘ ስለሆነ በዚያ ምክንያት ከሰን ሹፌሩንም የባስ ካምፓኒውንም ከሰን እነዚህ ልጆች ወደ 40000 ሸቀል ካሳ እንዲያገኙ ሁለት ልጆች ናቸው ያደረግንበት ሁኔታ አለ። ከዚያ ውጪ ግን እንትን ምንለው ለምሳሌ ብዙዎች በእኛ ፖሊሶቹ አንዳንዴ በወጣቱ ክፍል አንዳንድ አላግባብ የሆነ እርምጃ ሲወስዱ ባላግባብ ሁኔታ ያሰሩ እስር ቤት ሲያስገቧቸው ራሳቸው ፖሊሶቹ ተደባድበው ወጣቶቹ ፖሊሶች እንደብድበዋል በማለት በስተት በመወንጀል ብዙ ችግር እየፈጠሩ ናቸው። እና ይህም በተመለከተ ብዙ ጊዜ ፍርድ ቤት የቀረብንበት ሁኔታ አለ። ከዚያም ውጭ ግን አሁን በዚህ ባለፈው ዓመት ውስጥ ከፖሊሶች ጋር ቁጭ ብለን በመደራደር እነዚህ ነገሮች መፍትሄ የሚያገኝበትን መንገድ ፖሊሶቹ በሚዘዋወሩበት ጊዜ ለምሳሌ መቅረጫ ካሜራ ከራሳቸው ላይ አድርገው ከሰውነታቸው አድርገው እንዲዞሩ ምክንያቱም እነሱ ሰው ደበደበን ካሉ እንየው እነዚያ በሚቀረጸው ፊልም አይተን መወሰን ይቻላል። ይሄ ደግሞ እንደ በኤሌክትሪሲቲ የሚጠብሱበት እቅዳፍ አላቸው። ያነ ደግሞ ብዙ ጊዜ አላግባብ ይጠቀሙበታል። ያነ እንዲጠቀሙ በአግባብ ተጠቅመውበት ይሄ መቆጣጠር የሚቻልበት መንገድ እንዲኖር ትምህርት መስጠት ለፖሊሶቹ ብዙ ሀበሻዎች በፖሊስ ሰራዊትነት መስመር ተሰማርተው ወይም ደግሞ ተመልምለው እዚያ ማገልገል እንዲችሉና ሌሎች እስካሁን ብዙ ጊዜ ያገለገሉ ደግሞ እድገት ተቀብለው ከፍተኛ መኮንኖች በመሆን ይሄ ዲሲዥን የሚሰጡት ወይም ደግሞ አንዳንድ መመሪያ የሚሰጡት ክፍል ውስጥ ሰርክል ውስጥ ነው ከዚያ ሁኔታውን ማስተካከል የሚችሉበትን መንገድ እንዲፈልጉ ይሄንና በተለያዩ ብዙ ዝርዝሩ ብዙ ነው። አንድ እንደገና ተጨማሪ ወጣቶችን አስረው በሚመረመሩበት ጊዜ ወላጆች መኖር አለባቸው። ወላጆች ግን ቋንቋውን ካላወቁት ምንም ማድረግ ስለማይቻል ሁልጊዜ በዚያ ሁኔታ አስተርጓሚ መኖር እንዳለበት እና እንትኑ ሊስቱ በጣም ረጅም ነው። ይሄንን ሁሉ ፖሊሶች ተቀብለው ታሁን በፕሮሰስ ላይ ነው ያለው። ለምሳሌ የኛ አላማችን ምንድነው እነዚያ ስተት የሰሩ ፖሊሶች በህጋዊ መንገድ መቀጫ እንዲቀበሉ ያለ ምንም ሩርታ ያለ ምንም ርህራሄ እነዚህ ሰዎች መቀጫ ይቀበላሉ ማለት ነው ህጉን ጥሰዋልና። ከዚያ ወጭ ግን የኛ አላማችን ደግሞ ምንድነው የሚቀጥለው ድርጊት እንዳይፈጸም ይሄ ነገር እንዳይኖር ሌሎች ወጣቶች ከዚህ ላይ እንዳይወድቁ ለማድረግ ለዚያ ነው ቁጭ ብለን ከፖሊሶች ጋር እንትን ያለ። ይሄ ሁኔታ በፖሊሶች ተቀባይነት ኑሮት ለወደፊት ፕሮግራሙ እውን እየሆነ እየመጣ ነው ማለት ነው። ሌላ ጥያቄ አለ? ኦኬ እስኪ አሁን አንድ ጥያቄ ልጠይቅና እዚህ ላይ በተለያዩ የስራ ቦታዎች ሰርተሃል። እነዚህ የምትሰራባቸው ስራ ቦታዎች በጣም ለመስራት ያስደሰተ እንደ ከየትኛው ስራ ቦታ ነው? አጠር ባለ አዎ እንግዲህ የደስ የሚያሰኝ ማለት ሰዎች በተለያየ መንገድ ይመለከቱታል። አንዳንድ ሰዎች ደስ የሚያሰኛቸው የደሞዝ ሁኔታ ሊሆን ይችላል። አንዳንዶቹ ደግሞ
የግል ርካታ የሚቀበሉበት ስራ ሊሆን ይችላል ማለት ነው። እኔ ብዙ ስራዎችን ሰርቻለሁ ካናዳም ይያለሁ ምንም እንኳን ጊዜያዊ ስራ ቢሆንም ግን እዚያ ያለው ከህብረተሰቡ ከኛ ኢትዮጵያን ዩዳን ጋር የሰራሁበት ሁኔታ በጣም ደስ የሚለኝና ርካታ ያገኘሁበት ነበር። ከዚህ መጥቼ ኢንጂነሪንግ ተምሬ በኢንጂነሪንግ እየሰራሁ ማገኘው ደሞዝ በጣም ከፍተኛ ነበር። ግን ከዚያ ስራ በተፈናቀልኩበት ጊዜ ከሶህኑት አይውድት መርካስ ክሊታ መስራት ሲጀምር ደሞዙ 3 ጥፍ ያነሰ ነበር ማገኘው ከነበረው ኢንጂነሪንግ ሰራተኛ ሆኜ ማለት ነው። እና መጥቼ ስራ ከዚያ ምናልባት ለ2 ወር ለ3 ወር ለ6 ወር ሰርቼ ወደ ስራ የመወደንት ነኝ ወደ ፕሮፌሽን የመለሳለሁ ብዬ ነበር። ግን ከዚያ ቁጭ ብዬ አዲስ ገቢዎች ምንም ብዙ የማያውቁት ሀገሪቱ አዲስ ስለሆነችባቸው የቋንቋ አዲስ ስለሆነባቸው መግቢያ መውጫውን ስለማያውቁ ከዚያ ሆኜ ባደረኩት ነገርና ሰዎችን ማስደሰት መቻሌን ባየሁበት ጊዜ ይሄ በጣም ከገንዘብ የበለጠ እርካታ እየሰጠኝ መጣ። ስለዚህ 6 ወር ያልኩት 4 አመት ሰራሁ። ከ4 አመት በኋላ እድገት አግኝቼ ያንንም ከሰው ጋር ነው የሰራሁት። በኋላም አውስትራሊያ ሄጄ ምንም እንኳን የሰራሁት ስራ ተቀለለ ባለ መልኩ ሌላ ከፍተኛ ስራ ቢሆንም ከዚህ ሄጄ የኛን የኢትዮጵያ ይሁዳውያንን ታሪክ ለማንኛውም የይሁዳውያን በህረሰብ ከዚያ ላለው በሙሉ ንግግሮችን ሳረክ ሳስተምር ቆይቻለሁ። አሁን ደግሞ ከዚህ ሁኜ እንደዚህ ጉዳት የደረሰባቸውን መድሎ የደረሰባቸውን በዘረኝነት የተጎዱ የኛን ከአብራካችን የወጡ ሻዎችን እነሱ ለደረሰባቸው ችግር በሙሉ አድራሻ ሆኜ ሰዎችን በመርዳትና በመተባበር አጥፊዎችን በማስቀጣት የተጎዱትን ካሳ በማስገኘት በመሰራበት ጊዜ በጣም ትልቅ እርካታ ነው ማገኘው። ስለዚህ አንድ ሰው ሰውነቱ ወይም ደግሞ ሩት አለሙ ሰፋ ያለ ከሆነ ባንድ በትንሽ ነገሮች አተወስኖ ካልኖረ ለሱም ለራሱም ብዙ አይነት አማራጭ ሊኖረው ይችላል። ምክንያቱም ስራም አንዱ ቦታ ቢያጣ ሌላ ቦታ ሄዶ ስራ ማግኘት ይችላል። ለኔ ግን ደስ ያለኝ ለጥያቄ ከሰው ጋር የምሰራበት ለሰዎች የምረዳበት ስራ ነው ብዬ ነው የምገምተው። እንግዲህ ህብረተሰቡን ለመርዳት የምታደርገው ከነሱ ጋር ከህብረተሰቡ ጋር ያለህ ግንኙነት ይበልጥ መስሪያ አስደስተሃል ማለት ነው። ሌላ የመጨረሻ ጥያቄ የሚጠይቃለህ? ይህን ስራ በመስራት ደስተኛ ነህ? አዎ፣ እንደገለጽኩት ይህን ስራ በመስራቴ በጣም ደስተኛ ነኝ። ይገርማቸዋል፣ እኔ 4 ልጆች አሉኝ። እነዚህ 4 ወንድ ልጆች አሉኝ። ትልቁ 10 ዓመቱ ነው ታምራት፣ ትንሹ ደግሞ 4 ዓመቱ ነው። እና አንዳንዴ እነሱ ይጠይቁኛል፣ አባቴ ምንድን ነው የምትሰራው? ምን ማለት ነው ምናምን። እና ሁልጊዜ አንዳንዴ ደግሞ በቴሌቪዥን በምናምን በአማርኛው ቴሌቪዥን ያዩኛል። እና መጀመሪያ ትንሽ ግር ይላቸው ነበር። እንዲሁም ደግሞ ከትምህርት ቤት እነሱ ተማሪዎቹ እነሱ ናቸው ብቻቸው ነው ሌላ ሀበሻ የለም እነሱ ካሉበት ትምህርት ቤት። እና ትንሽ ይፈሩ ነበር ሀበሻ ነን ለማለት። ቀስ በቀስ ግን ያላቸውን በራሳቸው ስለ ራሳቸው አይደንቲቲ ማንነት እየተማመኑበት ደስ እያላቸው በራሳቸው እየረኩበት መጡ። ስለዚህ እኔ ከዚህ ስራ ባልሰራ ኖሮ በዚህ አይነት በቴሌቪዥንም በመገናኛ አውታሮችም መምጣት አልችልም ነበር። ለልጆችም አርያ መሆንም አልችልም፣ እነሱም ኩራት እንዲሰማቸውም አላበቃቸውም ነበር። ስለዚህ ይህን ስራ በመስራቴ ለሰዎች እርዳታ ማድረጉ ሳይሆን እኔ እንደምመለከተው ለልጆችም ትልቅ አስተዋጽኦ አድርጌያለሁ ብዬ ነው የምገምተው። ስለዚህ ማንኛውም ሰው ባለበት ሁኔታ ሳያፍር ሳይፈራ ኮርቶበት በማንነቱ እውቀቱን እንዲያዳብር ማድረግ ከቻለ ማንኛውም ስራ በጣም ደስተኛ ያደርገዋል ማለት ነው። እሺ፣ እንግዲህ ሌላ ጥያቄ አለ? ስራን ትወዳለህ? አዎ፣ በጣም ወደዋለሁ ስራዬን እንደገለጽኩት። እና ስራ እንደተናገርኩት ስራውን የምወደውም የማደርገው ነገር ሰዎችን ሲረዳ ስለማይ ነው። እንደገና ደግሞ አንድ ሰው ስራ ብቻ ገብቶ ወጥቶ ገብቶ ማታ ይወጣል፣ ጠዋት ይሄዳል፣ ማታ ይወጣል። የእኔ ስራ ግን እንደዚህ አይደለም። ምክንያቱም ከተመለስኩ በኋላም ከቤቴ ማታ ቁጭ ብዬ አንዳንድ ስራዎችን ማከናወን የምችልበት ለምሳሌ አንድ ችግር ካለ እንበል፣ ሰላማዊ ሰልፍ የነበረ ሰሞን ባለፈው አመት ታስታውሱ እንደሆነ የእኛ በስራችን አማካኝነት እንደዚህ ሰላማዊ ሰልፍ ሲያደርጉ የታሰሩ
ወጣቶች ነበሩ እነሱን ያላግባብ ታስረው እንዳያድሩ ለማድረግ እስከ 3 ሰዓት እስከ 4 ሰዓት ቁጭ ብለን ካንዳንድ የመንግስት ጠበቃዎችና የኔ መስሪያ ቤቱ ጠበቃዎች አምስት ጠበቃዎች አሉ ከኛ የሚሰሩ ከነሱ ጋር ሆነን በቶሎ መፈታት የሚችሉበትን ያላግባብ ፖሊስ ጣቢያ ታስረው እንዳያድሩ ብዙ አስተዋጽኦ ነው ያደረግነ እና ያንን አድርገን በተቻለ መጠን ሁሉንም ባይሆን አላግባብ መታሰር የሌለባቸውን አላግባብ መፈጠር የሌለበት ነገሮች ያንን እንዳይሆን ካደረግን ይሄ ትልቅ ርካታ ነው በዚህ ስራዬን ወደዋለሁ ማለት ነው። ኦኬ እንግዲህ እስኪ አሁን ለመጨረሻን በሁለት ደቂቃ ውስጥ እንደምታያቸው እነዚህ ወጣቶች ናቸው የዛሬ አባዎች የነገፍሬዎች ናቸው አንተ ካሳለፍከው የምትመክራቸው ነገር ካለ ለማጠቃለያ ለሁለት ደቂቃ እንግዲህ ዋናው እንዴት ነው እዚህ ሀገር ስንመጣ አንድ ሰው ሀገሩን ለቆ የተወለደበትን ቦታ ሀገሩን ለቆ በሚሄድበት ጊዜ ሌላ ቦታ ብዙ አጋጣሚዎች አጋጥመኝ ይኖራሉ። አንደኛው ምንድነው እዚያ የነበሩ ጓደኞች ለቁጥቶ መምጣት ነው ወደዚህ ሀገር። ሁለተኛ የቋንቋ አዲስነት አለ። ሶስተኛ የሰዎቹ የኑሮ ሁኔታ የተለየ ነው። የኢኮኖሚው ደረጃ ለየት ያለ ነው። ያስተዳደሩ ስልት የተለየ ነው። ስለዚህ እነዚህ ብዙ አይነት ውጣ ወረድ ያለባቸው ሁኔታውን እስከሚለመድ ድረስና ከዚያ ተዋህዶ እስከ ተዋህደን እስከምንኖር ድረስ የሚወስደው ሂደት አለ። ያን ሂደት ጊዜ ሊወስድ ይችላል ይሆናል። ግን ከመጀመሪያው ባለነ ዕውቀት ምንም ሳንበገር አንዳንድ ነገሮች ሳይበክሉን እነዚያ ወደፊት ያለን ዓላማ ምናውቅ ከሆነ እኛ ማንነታችን ሀበሻነታችን ለኛ ትልቅ አራያ ትልቅ ጥቅም መኩራት ምንችልበት መሆኑን አውቀን ምክንያቱም አንዳንድ ጊዜ ሰዎች ጥቁር ነጭ የሚሉበት አሉ። ነጮች እንደ አለ አይደለ ጥሩ አይነት ሁኔታ እንዳላቸው ጎበዞች እንደሆኑ ከኛ የበለጠ እንደሆኑ አድርገው ነው የሚመለከቱት። እኔ ደግሞ የምለው ምንድነው ማን ነው ይሄንን ያለ ማን ነው ይሄንን ያለ? እናንተ አሁን ወጣችሁ በምትዞሩበት ጊዜ ብዙ ነጮች አሉ። የእውቀት ችሎታቸው በጣም ዝቅተኛ ነው። አንዳንዴ ደግሞ ወጣ ብላችሁ በሚተሩበት ጊዜ እስኪ እንደው አንዳንዴ ከነጮቹ ጠጋ ብላችሁ ቆዳቸውን አስተያዩት። የማን ነው ቆዳ ቆንጆ የሚሆነው? ያንን በምታዩበት ጊዜ እናንተ በራሳችሁ በማንነታችሁ በጥቁርነታችን መኩራት የምንችልበት ሁኔታ አለ። ስለዚህ እናንተ መመልከት ያለባችሁ ምንድነው ውስጣዊ ችሎታችሁ እምነታችሁ በራሳችሁ ላይ ያለው እምነት ይሄ በጣም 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 አስፈላጊ ነው። ምክንያቱም ማንኛውም ሰው ከናንተ የበለጠ እውቀት የለውም። ያለው ልዩነት ምንድነው ምናልባት እነሱ ገንዘብ ትንሽ ሊኖራቸው ይችላል እናንተ ለጊዜው ያላችሁ የገንዘብ ምጣኔ በጣም ዝቅተኛ ሊሆን ይችላል። ግን ጭንቅላታችሁ ከነሱ ባይበልጥ እንደነሱ እኩል እንደሆነ መረዳት ይኖርባችኋል ማለት ነው። ያንን ከተገነዘባችሁ ያንን ካወቃችሁ ትምህርት ቤት ሄዳችሁ በምትመለሱበት ጊዜ አይ ከብዶኛል ይሄ እነሱ ይበልጡኛል ብላችሁ ዝም ካላችሁ ያው ወደ ኋላ መቅረታችሁ ነው። አይ ግን ኦኬ ትንሽም ቢ እንትን ቢለይ ከነሱ አንድ ሰዓት የበለጠ መማር አለብኝ እነሱ ከሚማሩት ወይም ሁለት ሰዓት የበለጠ ትንሽ ይጫወታለሁ መጫወታውን ቀንሼ መማረውን እነሱ ጋር ያንን ጋፑን እንትን ለማድረግ ለመቀነስ ማለት ነው። ከዚያ እንትን ካላችሁ በኋላ ከናንተ የበለጠ ማንም እንደማይኖር ማወቅ ይኖርባችኋል። ምክንያቱም ይሄንን ምነግራችሁ ካለይ ልምድ ካሳለፍኩት ሁኔታ ይሄንን በተመለከተ እኔ ከደረስኩበት ደረጃ ደርሻለሁ። ይሄም ደግሞ የመጨረሻው አይደለም ለወደፊት ትልቅ ቦታ እንደምንደርስ ባለሙሉ ተስፋ ነኝ። እሺ እንግዲህ አቶ ፍንታውን እዚህ ድረስ በመምጣት ያለህን ጊዜ በማቃጠል ሌሎች ነገሮችን ወደ ጎን አድርገህ ልጆች ናቸው በልጆች ከምስልህ ቅድሚያ ሰጠህ እዚህ መጣህ ላደረክልን ሰጣን ትምርታዊ ገለጻና ካንተ ብዙ መማር ይቻላል ብዙ ልምዶችን መቅሰም ይቻላል። እዚህ መጣህ እንግዲህ ያው እንደነገርከን እንዳጫወትከን እንደመከርከን በጣም ምስጋናችን ላቅ ያለ ነው እናመሰግናለን። ውድ ተመልካቾቻችን እንግዲህ በሚቀጥለው ሳምንት በተመሳሳይ ፕሮግራምስ ከመንገናኝ እስከ ሳምንት ቸርን ሰንበት።